በዚህ ቪዲዮ ላይ የምናየው ስለ ፈርስት ኦርደር ሌቨር ወይም ደግሞ የመጀመሪያ ደረጃ መፈንቅል ማለት ምን ማለት ነው የሚለውን እናያለን ማለት ነው ስለዚህ በዚህ ጊዜ ወይም ደግሞ የመጀመሪያ ደረጃ መፈንቅልን በምናይበት ጊዜ ምን ጊዜ በኤፈርት በሎድ መካከለ መቀመጥ አለበት ብለናል ፈርክላ ወይም ደግሞ ድጋፉ መቀመጥ መቻል አለበት ብለናል ስለዚህ ድጋፍ ምንጊዜም ቢሆን በሁለቱ መሃል ከተቀመጠ ፈርስት ኦርደር ወይ ደግሞ ፈርስት ክላስ ለቨር ወይም ደግሞ የመጀመሪያ ደረጃ መፈንቅል ነው ብለን ልንጠራው እንችላለን ማለት ነው ስለዚህ ምን ጊዜም ቢሆን ድጋፉ ወይም እርካቡ መሃል ላይ መቀመጥ መቻል አለበት ልክ እዚህ ብታዩት ልክ ሎዱን ለማንሳት እዚህ በግራ በኩል ስትጫኑት ወይም ደግሞ ሰውየው ኤፈርቱን ሲያሳርፍበት ሎዱን ወደ ላይ ማለት ነው ስለዚህ ፎርክለም ወይም ድጋፍ መሃል ላይ ይሆናል ኤፈርትና ሎድ ዳርና ዳር ላይ ይሆናል ማለት ነው በዚህ ኬዝ የፈርስት ኦርደር ለቨር ወይም ደግሞ ፈርስት ኦርደር መፈንቀል እያለን የምንጠራውን የመጀመሪያ ደረጃ የመፈንቀል አይነት እናያለን ማለት ነው አሁን እዚህ ጋር በደንብ ማስተዋል ያለባችሁ ስለ ፈርስት ኦርደር ሌቨል በምናወራበት ጊዜ በቀን ተቀን ከምንጠቀምባቸው ሲስተሞች ውስጥ የትኞቹ የትኞቹ እነዚህ ካታጎሪ ውስጥ ሊገቡ ይችላሉ የሚሉትንም ማየት በዛው ጠቃሚ ይሆናል ማለት ነው ስለዚህ አሁን እነዚህን ምሳሌዎች በደንብ እንይ አሁን አንዱ የፈርስት ኦርደር ሌቨል ላይ የሚመደብ የማሽን አይነት ወይም ደግሞ የቀላል ማሽን አይነት ምንድን ነው ልክ እዚጋ የምታያቸው ነገር ምንድነው መቀስ ይታያቸዋል አለ ስለዚህ ፔየርስ ኦፍ ሲዘርስ ወይም ደግሞ መቀስ እያልን የምንጠራቸው ነገሮች የፈርስት ኦርደር ለቨር ወይም ደግሞ የመጀመሪያ ደረጃ መፈንቅል ላይ እንመድባቸዋለን ለምንድን ነው የተመደቡት እዚህ ውስጥ ለምን ይመስላቸኋል እዚህ ውስጥ የመደብ ናቸው እዚህ ጋ የመደብ አሁን እዚህ ደረጃ ላይ ለመመደብ ዋናው ሪኳርመንቱ ምንድን ነው ብለናል ድጋፉ ወይም ፈርክረሙ በኤፈርት እና በሎድ መካከል መሆን አለበት ብለናል እዚህ መቀስ ላይ ኤፈርት የት ጋ ነው የሚያርፈው ፈርክረም ወይም ደግሞ ድጋፍ የት ነው ያለው ከዛ ደግሞ ሎዱ ደግሞ የት ያለውን የሚለውን በደንብ መለየት ያስፈልገናል ማለት ነው ስለዚህ እዚህ ጋር ካያችሁት መቀሱ ላይ ምን ያሳየናል ማለት ነው ይቺ የመጀመሪያ ፓርት ምንድናት ይቺ እዚህ ዋጋ ያለችዋል መቀሱ ወደላይ ነውድታቸው የሚጫወት ፒቮት የሚያደረግባት ቦታ ምንጊዜ ምንድናት ብለ ድጋፍ ነች ወይም ደግሞ ፈርክረም ወይም ደግሞ ፒቮቲንግ ፖይንት እንነው እንችላለን ኦብጀክቱ የሚጫወትበት ቦታ እቺ ቦታ ነች ማለት ነው እሷ ቦታ ፈርክረም ነች ጭነቱ የት ያለው ጭነቱ ወይም ሎዱ ደግሞ ይሄ የሚቆርጠው ፓርት ነው ለምሳሌ ጻጉር ከሆነ ፀጉር ይቆርጣል ወረቀት ከሆነ ወረቀት ይቆርጣል የተለያዩ ነገሮች ልትቆርጡስ ይችላል በዚህ ያ የሚቆረጠው ነገር ደግሞ ምንድነው ማለት ነው ሎድ ነው በደም ባስተውሉት ከዛ እጃችሁስ ምንድነው ኤፈርት ነው ወይ ምን ጥረት ነው ያን ነገር እንዲቆረጥ የሚያደርገው ስለዚህ ጥረቱ ደግሞ የሚቀመጡ የት ጋር ነው ማለት ነው በዚህ በቀይ በኩል ነው ስለዚህ በቀይ በኩል ጥረት አለ መሀል ላይ ምን አለ ማለት ነው ድጋፍ ወይም እርካብ ወይም ደግሞ ከዛ ደግሞ በግራ በኩል ደግሞ አለ አለ ስለዚህ ካያችሁት ድጋፉ የት ጋር ሆነ ማለት ነው መሀል ላይ ሆነ ማለት ድጋፉ መሀል ላይ ስለሆነ የግድ ምን ውስጥ ይመደባል ማለት ነው ፈርስት ኦርደር ወይም ደግሞ የመጀመሪያ ደረጃ መፈንቅል ውስጥ እንመድበዋለን ማለት ነው ከዚህ በተጨማሪ ሌላ ምሳሌ እኔ ዚህ እዚህ ጋር እንደምታዩት ምን ይለናል ክሮባር ወይም ደግሞ በረንኪሎ ወይም መፈንቀያ ልንለው እንችላለን ወይም ደግሞ የሚስማር መንቀያም ልንለው እንችላለን ማለት ነው ወይም መዶሻ ልትሉ ትችላላች ብቻ የተለያየ አይነት ስያሜዎች ይኖሩታል አንዳንድ ቦታ ላይ ሚስማር ለመንቀል የምትጠቀሙበት ነገር እንደዚህ ይኖራቸዋል። ሌላ ጊዜ ደግሞ የዚህን አይነት መፈንቀያ ነገሮችን ደግሞ ድንጋይ ኦር የተለያዩ ነገሮች ለመፈንቀል ከበዳሉ ነገሮችን ለማንሳትም ልትጠቀሙበት ትችላላች ማለት ነው ስለዚህ እነዚህም ፈርስት ኦርደር ለቨር ላይ ነው የሚመደቡት የመጀመሪያ ደረጃ መፈንቅል ላይ ነው የሚመደቡት ሶ ለምን እንደ ደረጃ መፈንቅል ላይ የተመደቡት ያ ማለት ድጋፋቸው እንዴት ነው መሃል ላይ የሆነው የሚለው ነገር ማየት መቻል አለብን ማለት ነው አሁን እዚህ ጋር አሁን ልክ እዚህ ጋር እንደምታዩት ሰውየው ምን ማለት ልክ ወደ ታች ሲለው ድንጋዩን ወደ ላይ ይፈነቅለዋል አይደል? በዚህ ኬስ ኤፈርት የትኛው ጋር ነው? ኤፈርት ያለው የት ጋር ነው? እዚህ ጋር ነው የሰውየው እጅ ነው ኤፈርት አይደል? ከዛስ እዚህኛው ጋር ያለውስ ደግሞ ነው? ይሄኛው ደግሞ ሎድ ነው አይደል? ሎዱ ማለት ነው? ድንጋዩ ነው ከዛ በዚህ ኬዝ ፎርክረም ወይም ድጋፉ የትኛው ነው አሁን ተጨማሪ ድጋፍ እዚህ ትጠቅመናል? አንድ ወጥ ማሽን ነው እዚህ እንደምታዩት አንድ ወጥ መፈንቀያ ብረት ነው ነገር ግን ድጋፍ የግድ ከውጭ የመጣ ኤክስተርናል ፓርት ላይ ይችላል ምን ሊሆን ይችላል ማለት ነው ኦብጀክቱን የራሱን ሼፑን በመቀየር ልንሰራበት እንችላለን እዚ ጋ ወደ ታች ጎበጥ ያለ ፓርት አለው ወይም ደግሞ የተጣመመ ፓርት አለው ወደ ካያችሁት እሱ እንደምን ያገለግለናል ማለት ነው ከፍ ያለች ቦታ ስለሚፈጥርልን እንደ ድጋፍ ያገለግለናል ማለት ነው ስለዚህ እንደ ድጋፍ ስለሚያገለግለን አሁን ድጋፉ የት ጋ ነው ያለው ወይም ደግሞ የት ያለው ስለዚህ ያለው በኤፈርቱና በምኑ መካከል ነው ማለት ነው በሎዱ መካከል ነው ያለው ስለዚህ በኤፈርቱና በሎዱ መካከል ስለሆነ ያለው የትኛው ደረጃ ላይ እንመድበዋለን ማለት ነው ፈርስት ኦርደር ለቨር ወይም ደግሞ የመጀመሪያ ደረጃ መፈንቅል ውስጥ እንመድበዋለን ማለት ነው ስለዚህ በደንብ ማስተዋል አለባችሁ እንደዚህ አይነት ነገሮች በሚፈጠሩበት ጊዜ በምን አይነት ሁኔታ ነው የምንመድበው የሚለው አንደኛው ነው ሁለተኛው ነገር ደግሞ ያንን ሜካኒዝም በደንብ መረዳት መቻል አለባችሁ የትኛው ቦታ ላይ ነው ፋክለም ያለው የትኛው ቦታ ላይ ኤፈርት የሚጠቀመው የትኛው ቦታ ላይ ደግሞ ሎድ ወይም ደግሞ ክብደቱን የምናነሳው ወይም ደግሞ ጭነቱን የምናነሳው በየትኛው ሲሽን የሚለውን በደንብ ማየት ይጠበቅባቸዋል ማለት ነው ሌላኛ ደግሞ ሶስተኛውን እኔ ለምሳሌ ይሄኛውም ክሮስ ባር ለምሳሌ ወይም ች መዶሻ የምንላትን ነገር ደግሞ ለሚስማር መንቃይ ብንጠቀምበት ልክ እንደምታዩት ነው ልክ ሰው ወደ ቀኝ በሚስብበት ሰዓት ይሄው ሚስማሩ ተነቀለ ከዛ ሚስማሩ ልክ ሚስማሩን እየነቀለው ይሄደዋል አሁን በዚህ ኬዝ ሎዱ የትጋና ያለው ኤፈርቱ የትጋና ያለው ፈርክለም ድጋፉ የትጋና ያለው የሚለውን ስለዚህ ቢሆን ሎዱ የትጋ ነው የሚሆነው ሎዱ ነው በዚህ ኬዝ ሎዱ ሚስማሩ ነው ሚስማሩ ከእንጨቱ ጋር የተገናኘ ስለሆነ ያንን መንቀል ነው የምንፈልገው ወይም ያንን መስራት ነው የምንፈልገው ስለዚህ ያ እኛ ልንሰራ የምንፈልገው ነገር ሎድ ወይም ጭነት ሊሆን ይችላል ሁለተኛ ደግሞ ያንን ስራ ለመስራት አፕላይ የምናረገው ፎርስ በጃችን አፕላይ የምናረጋው ፎርስ ደግሞ ምን ይሆናል ኤፈርት ወይም የኛ ጥረት ይሆናል ማለት ነው ጥረታችን ሆነ ሶ እኛ ጥረቱን አፕላይ ስናደርግበት ማሽኑ ደግሞ ምን ማለት ነው ማሽኑ ደግሞ በራሱ ሄዶ ያን ሎድ ያነሳል ስለዚህ ማሽኑ ያን ለማድረግ ደግሞ የግድ ምን ያስፈልጋዋል ብለናል ድጋፍ ያስፈልገዋል? ስለዚህ አሁን በዚህ ኬዝ ድጋፉ ምን ላይ ነው ያረፈው ድጋፉ ራሱ እንጨቱ ላይ የምኑን ይጠቀማ ማለት ነው የኦብጀክት ወይም ደግሞ የዚህን የበረን ኪሎውን አንደኛው ፓርት እዚህ ጋር ከሰር ከእንጨቱ ጋር የተገናኘው ፓርት እንደ ድጋፍ ይሆናል ማለት ነው እዚህ ጋር ሆኖ ነው ፒቮት የሚያደርገው ወይም የሚጫወተው ምክንያቱም እዚህ ጋር ካያችሁ ፎልክረም ወይም ደግሞ ድጋፍ እያልን የምንጠራው ነገር ኦብጀክቱ ወይም ይሄ ምንፈልገው ለቨር ወይም ደግሞ መፈንቀያው የሚጫወትበት ወደዛ ነው እንደዚህ የሚጫወትበትን ቦታ ነው የሚያሳየው ስለዚህ እሷን ቦታ ነው ባጭሩ ፈልክረም እያልን የምንጠራት ማለት ነው ስለዚህ እሷ ቦታውን በዚህ ኬዝ ራሱ እንጨቱ ላይ የሚጨመር እንጂ ሌላ እንደ ተጨማሪ ድጋፍ ወይም ሌላ ኦብጀክት አምተን የምናስቀምጥበት ፓርት ላይ ሆን ይችላል ማለት ነው ስለዚህ በደንብ ማስተዋል ያለባቸው ነገር እንደዚህ አይነት ስራዎች በሚሰሩበት ሰዓት ድጋፉ የት ጋ ነው የሚቀመጠው ሎዶ የት ያለው ኤፈርቱ የት ጋ ነው ያለው የሚለው ነገር ከለያችሁ የትኛውን ቦታ ላይ ብትጠየቁ ይሄ ፈርስት ኦርደር ነው ይሄ ሰከንድ ኦርደር ነው ሰርድ ኦርደር ነው የሚለውን ነገር ለመለየት አትቸገሩም ማለት ነው ምክንያቱም ፈርስት ኦርደር ላይ ምን ቢሆን ፎልክረም ወይም ድጋፍ መሃል ላይ መሆን አለበት የሚለው ነው ይሄም ስለዚህ ድጋፉ ምንጊዜ ጊዜም መሃል ላይ ከሆነ ፈርስት ኦርደር ላይ ትመድቡታላችሁ ማለት ነው ከዛ ጭነቱ ለምሳሌ መሃል ላይ ቢመጣ ሰከንድ ኦርደር ላይ ትመድቡታላችሁ ከዛ ኤፈርቱን ወደ መሃል ብትወስዱት ደግሞ ወይም ደግሞ እናንተ አፕላይ የምታደረጉትን ፎርስ ደግሞ መሃል ላይ ብታደረጉት ሰርድ ኦርደር ብላችሁ ትመድቡታላችሁ ማለት ነው እነዚህም በሌሎች ቪዲዮዎች የምታያቸው ናቸው የሚሆኑት የተለያዩ ቪዲዮዎችን ሰርች በማድረግ ማየት ትችላላችሁ ማለት ነው ስለዚህ ለዛሬው የነበረን ፈርስት ኦርደር ወይም ደግሞ የመጀመሪያ ደረጃ መፈንቅ ላይ የነበረን ቪዲዮ ይህንን ይመስላል እዚ ያየናቸው በጣም ትንሽ ሜካኒዝሞች ነው በጣም ትንሽ ነገሮችን ያየ ነው ከዚህም በበለጠ በቀን ተቀን እንቅስቃሴዎቻችን ላይ አፕላይ የምናደርጋቸው የፈርስት ኦርደር ለበ በጣም ብዙ አይነት ምሳሌዎች አሉና እነሱን በደንብ በማስተዋል እናንተ በመሞከርም አንዳንድ በመሞከር ምን አይነት ነገር ነው የሚሰራልን ኃይል ነው የሚያበዛልን ወይስ ፍጥነቱ ወይስ ዲስታንስ ነው የሚያበዛልን የሚለውን ነገር ሁሉ መለየት ትችላላችሁ ምክንያቱም ለቨር ሊያበዛላቸው የሚችለው ወይ ሀይላችሁን ነው ወይም ደግሞ ዲስታንሱን ወይም ስፒዱ ነው ማለት ነው ሊያበዛላቸው የሚችለው ስለዚህ ለየትኛው አድቫንቴጅ ነው ለየትኛው ጥቅም ነው የሚፈልገው ይሄን ነገር የሚለው ነገር በደንብ ማየት የምትችሉበት ነገር ነው እና የሚሆነው ሁሉ ጊዜም ቢሆን አካባቢያችሁን መቃኘት አካባቢያችሁን መረዳት እንዳታቆሙ ስለዚህ ፊዚክስ ትልቁ ነገር ከአካባቢ ጋር የተገናኘ ነገር ነውና እያንዳንዳቸውን ማሽነሪዎች እያንዳንዳቸውን ሲምፕ ነገሮችን በማየት ለፈርስት ኦርደር ሌቨር ያላቸውን እውቀትም ከወዲሁ እያዳበራቸው እንድትሄዱ እናሳስባለን ለዛሬው የነበረን ቪዲዮ ይህን ይመስላል ማለት ነው